ጤና ይስጥልኝ አድማጮቻችን። በመጀመሪያም ዋና ዋና ርዕሶቹ የፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ጆዋር መሐመድና ሌሎች በመዝገቡ የተጠቀሱ ከቀረቡባቸው ክሶች መካከል የጦር መሳሪያን የሚያዝ ክስ እንዲቆም ትዕዛዝ ሰጠ። ችሎቱ ጆዋር መሐመድን ጨምሮ የ18 ተከሳሾችን የእምነት ክህደት ቃል ለመቀበል ዛሬ ተለዋጭ ቀጠሮ ሰጥቷል። የተባበሩት መንግስታት ድርጅት ውጊያ በተካሄደበት በትግራይ ክልል ተፈጸሙ የተባሉ ወሲባዊ ጥቃቶችንና የመብት ጥሰቶችን የተመለከቱ የሚረብሹ ያላቸው ዘገባዎች እንደደረሱት ትናንት ባወጣው መግለጫ አስታወቀ። ዶችቨለ መግለጫውን ያወጡትን በድርጅቱ በግጭት ወቅት የሚደርሱ የወሲብ ጥቃቶች ጉዳይ ልዩ ተወካይ ፕራሚላ ፓተን ደረሱኝ ስላሏቸው ዘገባዎች ቃለ መጠይቅ እንዲሰጡት ቢጠይቅም በጉዳዩ ላይ የተባበሩት መንግስታት ድርጅት ያጣራው ተጨማሪ መረጃ ለመስጠት እንደማይችሉ ለዶችቨለ አስታውቀዋል። ኤርትራ ለስልጣና የተላኩ የሶማሊያ ወታደሮች በኢትዮጵያ ጥያቄ ትግራይ ውስጥ እንዲዋጉ ተደርጓል መባሉን የሶማሊያ መንግስት ፕሮፓጋንዳ ሲል አስተባበለ። መንግስት ማስተባበያውን የሰጠው ጉዳዩ እንዲጣራ የሶማሊያ ምክር ቤት የውጭ ጉዳዮች ኮሚቴ ለሶማሊያው ፕሬዝዳንት አብዱላሂ መሐመድ ጥያቄ ካቀረበ በኋላ ነው። ዜናው በዝርዝር ዛሬ አስቻለው የፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ነጆር መሐመድን ጨምሮ የ18 ተከሳሾችን የእምነት ክህደት ቃል ለመቀበል ተለዋጭ ቀጠሮ ሰጠ። ጆዋር መሐመድና ሌሎች በመዝገቡ የተጠቀሱት ከተከሰሱባቸው መካከል የጦር መሳሪያን የሚያዝ ክስ አዲሱ የጦር መሳሪያ አዋጅ ቁጥር 1177 ህዝባር 2012 ተግባራዊ ከመሆኑ አስቀድሞ የተከሰሱበት ስለሆነ ክሱ ሊቀጥል እንደማይገባ ፍርድ ቤቱ አስታውቋል። በጥር 4 ቀን 2013 ዓ.ም ምረቱ ችሎት አቃቤ ህግ ግልጽ ያልሆኑ የክስ አረጋጎችን አስተካክሎ እንዲመጣ በተጠየቀው መሰረት የተሻሻለውን የክስ ሰነድ በ21 ገጾች አሰናድቶ ዛሬ ለተሰየመው ችሎት አስረክቧል። ሆኖም አቃቤ ህግ ፍርድ ቤቱ ተሻሽለው እንዲቀርቡ የጠየቃቸው በተለይም ህገወጥ የጦር መሳሪያን ይዞ ከመገኘት ጋር የተያያዘው ከክስ 5 እስከ 10 ባሉት ክሶች ላይ ማሻሻያ ማድረግ እንደማይችል ከገለጸ በኋላ ፍርድ ቤቱ ክሱን ውድቅ ማድረጉን የተከሳሾቹ ጠበቃ አቶ ቱሊ ባይሳ ለዶችቨለ ተናግረዋል። አቃቤ ህግ 3 ጭብጦች ላይ ማሻሻያ ማድረጉን ገልጾ ነገር ግን በአራተኛው ጭብጥ ወይም ከአምስተኛ እስከ አስረኛ ያሉትን ክሶች በተመለከተ ፍርድ ቤቱ አዋጅ ቁጥር 1177/2012 መሰረት የማያስከስሱ በመሆናቸው ሌላ ህግ ካለ በዛ ክልል ክስ መስርታችሁ አቅርቡ የሚል ትዕዛዝ ሰጥቶ ነበር። ነገር ግን አቃቤ ህግ ሌላ ክስ የምናቀርብበት ምክንያት የለም ብለው ለፍርድ ቤቱ አስተያየቱን አቅርቧል። ፍርድ ቤቱም እነዚህን የክስ ሐሳቦችን ለማሻሻል በአቃቤ ህግ በኩል ፍላጎት አለመኖሩን ተረድቶ ክሱ ካልተሻሻለ በስተቀር አይቀጥልም ሲል ትዕዛዝ ሰጥቷል። በችሎቱ ላይ የቃል ክርክር አቤቱታ ያቀረቡት ጆዋር መሐመድ የተከሰስነው ወንጀል ሰርተን ሳይሆን ከምርጫ እንድንገለል ተፈልጎ ነው ብለዋል። የጦር መሳሪያ ይዞ በመገኘት የሚለው መንግስት የሰጠን ህጋዊም የነበረ ነው ያሉት አቶ ጆዋር አቃቤ ህግ ያወቀ ግዚያችንን ያባከነ ነው ሲሉም ሞግተዋል። ክርክሩን ያዳመጠው የለቱ ችሎት የተሻሻሉ የክስ ሐሳቦች ላይ ጠበቆችና ተከሳሾች የመጀመሪያ ደረጃ መቃወሚያ ካላቸው ተነጋግረው ተዘጋጅተው እንዲቀርቡ ለጥር 19 ቀን 2013 ዓ.ም ተለዋጭ ቀጠሮ መያዙን ችሎቱን የተከታተለው የአዲስ አበባ ወኪላችን ስዩም ጌቱ ዘግቧል። የተባበሩት መንግስታት ድርጅት ውጊያ በተካሄደበት በትግራይ ክልል ተፈጸሙ የተባሉ ወሲባዊ ጥቃቶችንና የመብት ጥሰቶችን የተመለከቱ የሚረብሹ ያላቸው ዘገባዎች እንደደረሱት ማስታወቁ ተዘገበ። የፈረንሳይ ዜና አገልግሎትና አሶሲየትድ ፕሬስ የጠቀሷቸው በድርጅቱ በግጭት ወቅት የሚደርሱ የወሲብ ጥቃቶች ጉዳይ ልዩ ተወካይ ፕራሚላ ፓተን ዋና ከተማይቱን መቀሌን ጨምሮ በትግራይ ክልል ተፈጸሙ ስለተባሉ አስገድዶ ደፈራዎች የሰሟቸው ከባድ ክሶች በጣም እንዳሳሰቧቸው አስታውቀዋል። ፓተን ግለሰቦች የቤተሰቦቻቸውን አባላት ሳይቀር ተገደው እንዲደፍሩ ተደርገዋል የሚሉ ዘገባዎች እንደደረሷቸው ትናንት ባወጡት መግለጫቸው ላይ ጠቅሰዋል። ዶችቨለ አማርኛው ክፍል መግለጫውን ያወጡትን ልዩ ተወካይ ፕራሚላ ፓተንን ተፈጽሟል ስለተባለው ወሲባዊ ጥቃት ደረሱኝ ስላሏቸው ዘገባዎች ቃለ መጠይቅ እንዲሰጡት ቢጠይቅም ፈቃደኛ ሳይሆኑ ቀርተዋል። ልዩ ተወካዩ በዚህ ደረጃ በጉዳዩ ላይ የተባበሩት መንግስታት ድርጅት ያጣራው ተጨማሪ መረጃ ለመስጠት እንደማይችሉ ለዶችቨለ አስታውቀዋል።
ኤርትራ ለስልጣና የተላኩ የሶማሊያ ወታደሮች በኢትዮጵያ ጥያቄ ትግራይ ውስጥ እንዲዋጉ ተደርጓል መባሉን የሶማሊያ መንግስት አስተባበለ። የሶማሊያ የማስታወቂያ ሚኒስትር ኦስማን አቡበከር ዱቤ ክሱን ፕሮፓጋንዳ ሲሉ በዚህ ሳምንት አጣጥለው ከሀገራቸው ውጪ ስልጣና ላይ የሚገኙት የሶማሊያ ወታደሮች በትግራይ ጦርነት እንዲሰለፉ በኢትዮጵያ መንግስትም አልተጠየቅንም በማለት ማስተባበላቸውን አሶሲየትድ ፕሬስ ዘግቧል። ሚኒስትሩ ማስተባበያውን የሰጡት ጉዳዩ እንዲጣራ የሶማሊያ ምክር ቤት የውጭ ጉዳዮች ኮሚቴ ለሶማሊያው ፕሬዝዳንት አብዱላሂ መሐመድ ጥያቄ ካቀረበ በኋላ ነው። ልጆቻችን በትግራይ ውጊያ መካፈላቸውን ሰምተናል የሚሉ ሶማሊያውያን እናቶች የልጆቻቸው እጣ ፈንታ እንዲነገራቸው መንግስትን ጠይቀዋል። አሶሲየትድ ፕሬስ የጠቀሳቸው አንድ ተቃዋሚ ፕሬዝዳንታዊ እጩ የወታደሮቹ ወላጆች ልጆቻቸው ማግኘት እንዳልቻሉ እንደነገሯቸው ገልጸው ጉዳዩ በገለልተኛ ብሔራዊ ኮሚሽን እንዲጣራም ጠይቀዋል። ይህ ዶች በለ ዲደብሊው ነው። የአውሮፓ ህብረት ሩሲያ ወደ ሀገሩ ሲገባ ያሰረችውን ተቃዋሚውን የመብት አራማጅ አሌክሲ ናቫልኒን በአስቸኳይ እንድትለቅ ጠየቀ። ከአውሮፓ ህብረት የመሪዎች ምክር ቤት ፕሬዝዳንት ሻርልስ ሚሼል ቢሮ ዛሬ ወጣ መግለጫ ጉዳዩ የአውሮፓ ህብረትንና አባል ሀገራትን በእጅጉ እንደሚያሳስብ ገልጾ ሩሲያ ናቫልኒን በአስቸኳይ እንድትፈታና በተካሄደበት የግድያ ሙከራም ሳይዘገይ በሙሉ ግልጽነት እንዲጣራ ጠይቋል። የናቫልኒ አጋሮች የፊታችን ቅዳሜ በበርካታ የሩሲያ ከተሞች ሰላማዊ ሰልፎች ለማካሄድ አቅደዋል። የናቫልኒን ቃል አቀባይ ጨምሮ የቅርብ ረዳቶቹ ሩሲያውያን ሰልፍ እንዲወጡ በመጠየቃቸው ትናንት ታስረዋል። ሩሲያ ውስጥ ለሞት በሚያሰጋ ሁኔታ ተመርዞ የነበረው የ44 ዓመቱ ናቫልኒ ጀርመን ታክሞ ካገገመ በኋላ ባለፈው ሳምንት እሁድ ሩሲያ ሲመለስ ነበር የታሰረው። በጀርመን በኮሮና ተዋሲ ሰበብ የሞቱ ሰዎች ቁጥር ከ50 ሺህ አለፈ። ወረርሽኙ ጀርመን ከገባበት ጊዜ አንስቶ እስከ ዛሬ እኩለ ቀን ድረስ በኮቪድ-19 ምክንያት የሞቱት ሰዎች ቁጥር 50878 ደርሷል። የሀገሪቱ የበሽታዎች መቆጣጠሪያ ማዕከል የሮበርት ኮህ ተቋም እንዳስታወቀው ባለፉት 24 ሰዓታት ብቻ 859 ሰዎች በኮሮና ህይወታቸውን አጥተዋል። የሟቾቹ ቁጥር ከ12 ቀናት በፊት 40 ሺህ ነበረ። በመጀመሪያው የወረርሽኙ ምዕራፍ የ83 ሚሊዮን ህዝብ መኖሪያ በሆነችው በጀርመን በኮሮና የሚሞቱ ሰዎች ቁጥር አነስተኛ ነበረ። ይህም ክረምት ከገባ በኋላ ተቀይሮ በቀን ከ1000 በላይ ሰዎች የሞቱባቸው ቀናትም ነበሩ። ሆኖም ከቅርብ ቀናት ወዲህ በበሽታው የሚያዙት ሰዎች ቁጥር እየቀነሰ መሆኑ ተነግሯል። በሮበርት ኮህ ተቋም ዘገባ መሰረት ዛሬ ኮሮና የተገኘባቸው ሰዎች ቁጥር 17862 ነው። ይህም ከዛሬ ሳምንቱ 22365 በ4500 ያህል ቀንሷል። የአንጋፋው የራዲዮ ጋዜጠኛ የጌታቸው ደስታ ስርዓተ ቀብር ዛሬ አዲስ አበባ ውስጥ ተፈጸመ። ባደረበትም በህክምና ሲረዳ ቆይቶ ጥር 6 ቀን 2013 ዓ.ም በጀርመን ፍራንክፈርት ያረፈው የጌታቸው ደስታ የቀብር ስነ ስርዓት ዛሬ ከሰዓት በኋላ ቤተሰቦቹ፣ ወዳጅ ዘመዶቹና አድናቂዎቹ በተገኙበት በአዲስ አበባ መንበረ ጸባዖት ቅድስት ስላሴ ቤተክርስቲያን ተፈጽሟል። ከ1960ዎቹ መጀመሪያ አንስቶ ለበርካታ ዓመታት በኢትዮጵያ ራዲዮና ቴሌቪዥን በኋላም በጀርመኑ ዓለም አቀፍ መገናኛ ብዙሃን የጀርመን ድምጽ ዶች ቨለ በጋዜጠኝነት የሰራው ጌታቸው ኢትዮጵያ ውስጥ ይበልጥ ከሚታወቅባቸው ዝግጅቶቹ መካከል በኢትዮጵያ ራዲዮ በ1960ዎቹና በ1970ዎቹ መጀመሪያ ላይ በየሳምንቱ እሁድ ይቀርብ የነበረው የአድማጮች የሙዚቃ ምርጫ አንዱ ነው። ጌታቸው ለ12 ዓመታት በኢትዮጵያ ቴሌቪዥን ይተላለፍ የነበረው የህብረት ሪት ዝግጅት የፕሮግራም መሪም ሆኖ ሰርቷል። ከጋዜጠኝነቱ በተጨማሪ ቀደም ካሉት ዓመታት አንስቶ በተለያዩ የበጎ አድራጎት ስራዎች ይሳተፍ እንደነበረ በቀብሩ ስነ ስርዓት ላይ በተነበበው የህይወት ታሪኩ ላይ ተገልጿል። የቅርብ ጓደኛውና የሙያ ባልደረባው ደበበ ሸቱ ጌታቸውን ደግና ለተቸገረ ደራሽ ሲል ገልጾታል። ጌታቸው የሰው ፍቅር ያለው፣ ሰው የሚወድ የሚያከብር፣ ለሰው ደግ ነገር ማድረግ የሚወድ፣ ገንዘብ ቢቸግረው ሄዶ ከጠየቀው ሰውየው ቢኖረው ከኪሱ ካለያም ደግሞ ከባንክ እስኪያመጣ መታገስ ስለማይፈልግ አጠገቡ ካለነው ሰዎች ተበድሮ ለዛ ሰው ይሰጣል። ለስራው ያለው ፍቅር ምንም እንከን የማይወጣለት ነው። አንድ ነገር አይጀምርም፣ ከጀመረ ግን
ሳይቋጨው አይለቀው። ጌታቸው በጀርመን ቆይታው በጀርመንና በመላው አውሮፓ ለኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መቋቋምና መስፋፋት ከፍተኛ አስተዋጽኦ ካደረጉት መካከል አንዱ ነው። በራሱ ጥያቄ የጦረታ መብቱ ተጠብቆለት ወደ ሀገሩ ከተመለሰ በኋላም በግሉ ያጠናውን የንብ ማንባት ሙያ በትግራይ ለሚገኙ አናቢዎችና ለዋልድባ ገዳም አባቶች ስልጠና ይሰጥም ነበር። በ86 ዓመቱ ከዚህ ዓለም በሞት የተለየው ጌታቸው ደስታ ባለትዳርና የወለዳቸው የሁለት ልጆች እንዲሁም ያሳደጋቸው የአምስት ልጆች አባት ነበር። ይህ ዶች በለ DW ነው። ከዶች በለ ዜናውን ለማብቃት እንሆ ዋና ዋና አርሶቹን በድጋሚ። የፌደራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ የጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ጆር መሐመድና ሌሎች በመዝገቡ የተጠቀሱ ከቀረቡባቸው ክሶች መካከል የጦር መሳሪያን የሚያስ ክስ እንዲቆም ትዕዛዝ ሰጠ። የተባበሩት መንግስታት ድርጅት ውጊያ በተካሄደበት በትግራይ ክልል ተፈጸሙ የተባሉ ወሲባዊ ጥቃቶችንና የመብት ጥሰቶችን የተመለከቱ የሚረብሹ ያላቸው ዘገባዎች እንደደረሱት ትናንት ባወጣው መግለጫ አስታወቀ። ኤርትራ ለስልጠና የተላኩ የሶማሊያ ወታደሮች በኢትዮጵያ ጥያቄ ትግራይ ውስጥ እንዲዋጉ ተደርጓል መባሉን የሶማሊያ መንግስት ፕሮፓጋንዳ ሲል አስተባበለ። ዜናው ለምርጫ 2013 ዓመተ ምህረት የፖለቲካ ፓርቲዎች የምርጫ መወዳደሪያ ምልክታቸውን መምረጥ ጀምሯል። ትናንት ጥር 13 ቀን 2013 ዓመተ ምህረት በተጀመረው የምርጫ ምልክት መረጣ እስከ ጥር 18 ቀን ብቻ ይቆያል ያለው የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲዎች ለምርጫው የሚወከሉበት ምልክት ላይ ቅሬታ ካላቸው እስከ ጥር 24 ቀን ድረስ እልባት እንደሚያገኝ ዛሬ ለብዙሃን መገናኛ በሰጠው መግለጫ አስታውቋል። ትናንት ማለት ነው ይቅርታ፣ ፓርቲዎች የምርጫ ምልክታቸውን ቦርዱ ካዘጋጀው አልበም ውስጥ ሳይመርጡ ቀርተው በግላቸው ይወክለኛል ያሉት ምልክት ማቅረብ ካሻቸው ከተቀመጠው የህግ ማቀፍ ጋር በማይጋጭ መልኩ መሆን ይኖርበታል ተብሏል። የአዲስ አበባው ወዘጋቢያችን ስዩም ጌቱ ዝርዝር ዘገባ ልኮልናል። የተቃረበ የመጣውን የኢትዮጵያ ምርጫ 2013ን በማስመልከት በሀገሪቱ ያናህል የፖለቲካ ፓርቲዎች ዝግጅትና እንቅስቃሴ ጎልቶ ባይስተዋልም የኢትዮጵያ ብሔራዊ ምርጫ ቦርድ ግን ምርጫውን በተቀመጠለት የጊዜ ገደብ ለማካሄድ እንቅስቃሴ እያደረገ ይገኛል። ቦርዱ ትናንት ያስጀመረውን የፖለቲካ ፓርቲዎች የምርጫ መወዳደሪያ ምልክት የማስመረጥ ሂደቱንም እያከናወነ ነው። ይህንኑን በማስመልከት ዛሬ ለብዙሃን መገናኛ ገለጻ የሰጠው ቦርዱ እስካሁን ህጋዊ ምዝገባቸውን ካጠናቀቁ 53 የፖለቲካ ፓርቲዎች መካከል 25ቱ የምርጫ ምልክት ለመውሰድ የመጀመሪያው ቀን በሆነው በትናንትናው ዕለት ምርጫ ቦርድ ጽፈት ቤት መገኘታቸውን ገልጿል። የቦርዱ የኮሙኒኬሽን ኃላፊ ሶሊያና ሽመልስ እንዳሉት የፖለቲካ ፓርቲዎች እስከ ጥር 18 ቀን 2013 ዓ.ም ምረት ድረስ ሊወክለኝ ይችላል ያሉትን ምልክት መብረጥ ይችላሉም ብለዋል። የምርጫ ምልክት በጣም ለአጭር ጊዜ የፖለቲካ ፓርቲዎች የመረጡኝ ዘመቻቸውን በሚያካሄዱበት ወቅት ድምጽ በሚሰጥበት ወቅት የሚጠቀሙበት ምልክት ነው። እኛ ያደረግነው ምንድነው 180 ምልክቶች ያሉበት አልበም በእኛ በኩል አዘጋጅተናል። ፖለቲካ ፓርቲዎቹ ሲመጡ ይሄኛው ምልክት እንዲሆንልኝ ይፈልጋለሁ የሚሉትን ይዘው ሄደው 10 የሚሆኑ የተለያዩ ሲስተም ላይ የሚያስገቡ ኤክስፐርቶች አሉ፣ እነሱ ጋር ይዘው ሄዳሉ የመረጡትን ምልክት። ፓርቲዎቹ ምልክቶቹን በሚመርጡበት ወቅት የተቀመጡ መስፈርቶች አሉ ያሉት ወዘሪት ሶሊያና ሽመልስ ከዚህ ቀደም ምልክቱን ለተጠቀመ የፖለቲካ ፓርቲ ዳግም ምልክቱን ለመምረጥ ቢፈልግ ቅድሚያ ይሰጠዋል ብለዋል። ፓርቲዎቹ የተመዘገቡበትን ምልክት ወደ መረጃ ቋት በማስገባት በቦርዱ የተረጋገጠ ማረጋገጫ ይዘው ይመለሳሉም ነው የተባለው። ከጥር 13 እስከ 18 ቀን 2013 ዓ.ም ተመረጠ የመወዳደሪያ ምልክት የመምረጥ ሂደቱ ከተጠናቀቀም በኋላ እስከ ጥር 24 ቀን 2013 ዓ.ም ተመረጠ ድረስ ቅሬታ የሚያቀርቡ ካሉ በቦርዱ ተፈተው የፓርቲዎቹ ዝርዝርና የመረጣቸው ምልክቶች ይፋ ይሆናሉ ተብሏል። ካልበም ውጪ ሆነ እዚህ ላይ ያለው ደግሞ አይስማማኝም እኔ የራሴን አመጣለሁ ሚል አንድ የፖለቲካ ፓርቲ ካለ መስፈርቶች አሉት። ጥቁርና ነጭ ሆነ መስፈርት አዘጋጅቶ ይዞ መምጣት አለበት። ከዛ በተጨማሪ የምጥራ ኳሊቲው ሲስተም ውስጥ ሲገባ የሲስተሙን ውስጥ ያሉት ኳሊቲዎች ጋር ማያንስ እንዲሆን ከ200 እስከ 300 ሜጋፒክስል የሆነ የጥራት ኳሊቲ ያለው በፍላሽ ይዞ ይመጣ ይገባል። አትሞ ደግሞ ሌላ አንድ ደግሞ የታተመ ኮፒ ደግሞ ይዞ መምጣት አለበት ማለት ነው። ሲስተሙ ዲዛይን በትክክል ካልሆነ ደግሞ በራሳችን እኛ ምልክቱን ሳንነካ ሪዲዛይን ልናደርግ እንችላለን። ህጉ ላይ ያለው መስፈርት ምንድን ነው? ግጭትን የሚያነሳሳ ከሃይማኖት ጋር የተገናኘ ከወንጀል ጋር የተገናኘ ብሔራዊም ሆነ ክልላዊ ሰንደቅ ዓላማ የተገናኙ ምልክቶች ተቀባይነት የላቸውም። ሌሎች የምርጫ መርሃ ግብሮች ላይ ጫና እንዳ
ባያሳድሩም ህደቱ በተቀመጠለት የጊዜ ሰሌዳ እንዲጠናቀቅ ይጠበቃል ያሉት የኮሙኒኬሽን ኃላፊዋ ሶሊያና ሽመልስ እጩ የግል ተወዳዳሪ ከሆነስ ለምለውም ይህን ብለዋል። ህጉ ላይ ምን ይላል? የግል ተወዳዳሪ ከሆነ የግል ተወዳዳሪ ሊወዳደር ልክ ለምዝገባ የሚሄድበት ወቅት ሌሎች የእጩ ምዝገባ መስፈርቶችን አሟልቶ ሲሄድ እዛ ውስጥ ያለው ምልክት እንዲመርጥ ይደረጋል ወይም የራሱ ምልክት ደግሞ ያን ይዞ ይመጣል ማለት ነው። ስለዚህ ይሄ ሂደት የግል ተወዳዳሪዎችን አይጨምርም፣ ተመዝግበው በፖለቲካ ፓርቲዎች ለሚወዳደሩ እጩዎችን ነው የሚጨምረው ማለት ነው። በኢትዮጵያ አምና በኮሮና ቫይረስ ተዋሲ ስርጭት ምክንያት የተራዘመው ስድስተኛው ብሔራዊ ምርጫ በተያዘው ዓመት ወርሃ ግንቦት መጨረሻ እንደሚካሄድ የኢትዮጵያ ምርጫ ቦርድ ቀደም ሲል ካወጣው የጊዜ ሰሌዳ መርሃ ግብር ላይ ለመረዳት ተችሏል። ለዶቼ ቬሌ ለተጠናቀረው ዘገባ ስዩም ጌቱ ነኝ ከአዲስ አበባ። ኢትዮ ቴሌኮም በትግራይ በነበረው ውጊያ የደረሰውን የኩባንያውን የአገልግሎት መቋረጥ ሙሉ ለሙሉ ለመመለስ እንዳልቻለ ገልጿል። ኩባንያው በውቅሮ፣ ደጋሙስ፣ አዲግራትና ነጋሺ ከማክሰኞ አንስቶ በአንዳንድ ቦታዎች ግን ዳግም አገልግሎት መጀመሩን በመጥቀስ የጥገና ስራ ትናንት እየተሰራ እንደነበረም አክሎ ጠቅሷል። በተባሉት ቦታዎች ስልክ ሰዎች በስልክ ደውለው ማውራት መቻላቸውንም ዶቼ ቬሌ የደረሰው መረጃ ያመለክታል። ኩባንያው በግማሽ ዓመቱ ከ25 ቢሊዮን ብር በላይ ማትረፍ መቻሉን ገልጾ በህግ የተፈቀደ የካፒታል መጠኑን ወደ 400 ቢሊዮን ማሳደግ እንዲችልና በባንኮችና የፋይናንስ ተቋማት ሲሰጥ የተለመደውን የሞባይል ገንዘብ አገልግሎት መስጠት እንዲችል ከመንግስት ፍቃድ ማግኘቱንም ትናንት ባወጣው መግለጫ አሳውቋል። ለዝርዝሩ ሰለሞን ሙጬ ከአዲስ አበባ። ጠቅላላ የደንበኞቹ ቁጥር 50.7 ሚሊዮን መድረሱን የተናገረው በኢትዮጵያ ብቸኛውና መንግስታዊው የቴሌኮም አገልግሎት አቅራቢ ኩባንያ ኢትዮ ቴሌኮም በግማሽ ዓመቱ ከፍተኛ የተባለ የ25.5 ቢሊዮን ብር አጠቃላይ ገቢ ማግኘት መቻሉን አስታውቋል። በኮሮና ተህዋሲ ምክንያት የኢንተርኔት ፍላጎት ማደጉንና 4.5 ሚሊዮን አዳዲስ የዚሁ አገልግሎት ተጠቃሚዎችን ማፍራቱንም ኩባንያው አስታውቋል። ከዚህ በተጨማሪ አገልግሎቱ በህዝብ ቁጥርም በቦታም እድገት እንዳሳየ 80 ሚሊዮን ዶላር የውጭ ምንዛሬ በማስገባትም የሀገርን ኢኮኖሚ መደገፍ መቻሉንም የኩባንያው ዋና ስራ አስፈጻሚ ፍሬህይወት ታምሩ ገልጸዋል። የኩባንያው በህግ የተፈቀደለት የካፒታል መጠን የማሻሻያ ጥያቄ በመንግስት ይሁንታ አግኝቶ ከፍተኛ ሆኖ ማደግ እንዲችልም እንደተፈቀደለት ነው ዋና ስራ አስፈጻሚዋ የተናገሩት። ኩባንያችን በተቋቋመበት ወቅት እንግዲህ የተፈቀደ ካፒታሉ 40 ቢሊዮን የኢትዮጵያ ብር ነው የነበረው። አሁን እንግዲህ የኢትዮ ቴሌኮም ይህ የተቋቋመበት ደንብ በሚኒስትሮች ምክር ቤት መሻሻያ ተደርጎ ጸድቋል ማለት ነው። ስለዚህ የጸደቀው ማሻሻያ የካተታቸው ነገሮች አንደኛ የተፈቀደ ካፒታሉ ከ40 ቢሊዮን ወደ 400 ቢሊዮን እንዲያድግ ሆኗል ማለት ነው። ይህ የሆነበት ምክንያት በዋናነት ተቋማችን አሁን ያለው አሴት ወይም ደግሞ ካፒታል ከ40 ቢሊዮን ቀደም ብሎ ከተፈቀደለት በላይ መሆኑን ስላረጋገጥን ኦፕሬት በሚያደርገውና ሊያድግ ባሰበው በስትራቴጂ ባስቀመጠው ልክ የተፈቀደው ካፒታል ሊያድግ ይገባል ስንል ባቀረብነው መሰረት የጸደቀ ነው ማለት ነው። ኢትዮ ቴሌኮም እስካሁን የተሰማራው እየሰራም ያለው የድምጽ የኢንተርኔት ዴታ እንዲሁም የአጭር የጽሑፍ መልእክት ላይ ብቻ የነበረ ሲሆን አሁን የሞባይል ገንዘብ አገልግሎት ማለትም በዋናነት ባንኮችና ሌሎች የፋይናንስ ተቋማት የሚሰጡትን አገልግሎትም እንዲያሳልጥም ፍቃድ ማግኘቱን ወይዘሪት ፍሬህይወት አምሩ ገልጸዋል። በመደበኛ የባንክ አገልግሎት ያላካተትናቸው ዜጎቻችንን በቀላሉ ለመድረስ የሚረዳን ኢንጂን ነው ብለን ወስደው እንችላለን። በቀጣይ ኩባንያችን የሞባይል ማኒ አገልግሎት ላይ ይሰማራል ይሰራል ማለት ነው። ከዚህ በተጨማሪም የአክሲዮን ድርሻ በመያዝ በሌሎች ኢንቨስትመንቶች ላይ መሳተፍ እንዲችል ፍቃድ አግኝቷልም ተብሏል። ኩባንያው ሰኔ 22 እና ሐምሌ 15 ቀን 2012 ዓመተ ምህረት ላይ በጸጥታ ችግር ምክንያት የኢንተርኔት አገልግሎት ተቋርጦ እንደነበር ገልጾ ከጥቅምት 24 ቀን 2013 ዓመተ ምህረት ጀምሮ ደግሞ በትግራይ አገልግሎቱ ተቋርጦ ከፍተኛ የሆነ እንግልት በደንበኞች ላይ መድረሱንም ገልጿል። ስለዚህ ጉዳይ የተጠየቁት ወይዘሪት ፍሬህይወት ታምሩ ተከታዩ ምላሽ ሰጥተዋል። መቀሌ የሞባይል ድምጽ እንደዚሁም ብሮድባንድ አገልግሎት እየሰጠንን ያለ ነው። ሙሉ ለሙሉ ሪከቨር አድርገን አልጨረስንም። በርካታ እቃዎቻችን ላይ ጉዳት ደርሷል። እንደዚሁም ደግሞ የጠፉ እቃዎች አሉ። ስለዚህ የጠፉ እቃዎችን የመሰረተ ልማት እቃዎች የማሟላት ስራ እየሰራን ያለ ነው። ውቅሮ፣ ደጋሙስ እና እንደዚሁም አዲግራት
ለማሰራት ነዳሽ ያካባቢ ላይ ከትላንት በስቲያ ጀምሮ የተወሰኑ ሳይቶች መስራት ጀምሯል። ዛሬም ጥገና ያከናወኑ ያሉት ስለዚህ ይቀጥላል ማለት ነው። በትግራይ ክልል በነበረው ውጊያ ጉዳት የደረሰባቸው አብዛኞቹ የቴሌኮም መሰረተ ልማትና ቃዎች ውድና ከፍተኛ ጉዳት የደረሰባቸው መሆናቸው ሳይንስ አሁንም ጥገናና መልሶ የማስጀመር ስራ ለማከናወን በአብዛኛዎቹ ቦታዎች አሁንም የደህንነት ስጋት መኖሩን የኢትዮ ቴሌኮም ዋና ስራ አስፈጻሚ ወይዘሪት ፍሬህይወት ታምሩ ተናግረዋል። በሰሜኑ ሀገራችን አካባቢ የተፈጠረው የቴሌኮም አገልግሎት መቋረጥ በኢትዮ ቴሌኮም ችግር ምክንያት የተቋረጠ አይደለም። ይሄንን የተበላሸና የተጎዳ የመሰረተ ልማት የቴሌኮም መሰረተ ልማት ግን ለመጠገን ግን ከፍተኛ ርብርብ እያደረገ መሆኑን እንድትገነዘቡ ነው ይሞደው ማለት ነው። የኢትዮ ቴሌኮም የተወሰነው ድርሻ በፕራይቬታይዜሽን ለሌሎች የግል ኩባንያዎች እንዲተላለፍ መወሰኑም ይታወሳል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጬ ነኝ ከአዲስ አበባ። የፍርድቤት ውሳኔ አፈጻጸም መዘግየት የህግ የበላይነትን ፈተና ውስጥ ያስገባ መምጣቱን የህግ ባለሙያና ፖለቲከኞች አመለከቱ። ፍርድቤት በዋስትና የሚያሰናብታቸውን ተጠርጣሪዎች ፖሊስ ያለ በቂ ማስረጃ ያስራል የሚሉ ቅሬታዎች ከተከሳሾችና ጠበቆቻቸው በተደጋጋሚ ይሰማል። ስዩም ጌቱ በዚሁ ጉዳይ ላይ ከአዲስ አበባ ተጨማሪ ጥንቅር ልኮልናል። በኢትዮጵያ በተለይም የወራሃሰኔው የአርቲስት ሀጫሉ ሁንዴሳ ግድያን ተከትለው ከተከሰተው ቀውስ በኋላ በተለያዩ የፖለቲካ እንቅስቃሴ ሲሳተፉ ከነበሩት ሁከት በመነሳሳት ወንጀል ተጠርጥረው የታሰሩት በርካቶች ናቸው። ይሁንና ተጠርጣሪዎችን ለህግ በማቅረብ የተከናወነ ባለው የወንጀል ተሳትፎ ማጣራት ሂደት ውስጥ ፖሊስ ያለበቂ ማስረጃ በተለይም ፍርድ ቤት በዋስትና የሚያሰናብታቸውን ተጠርጣሪዎች ያስራል የሚል ቅሬታ ከተከሳሾችና ጠበቆቻቸው በተደጋጋሚ ሲሰማ ይስተዋላል። ከኦሮሞ ነጻነት ግንባር አመራሮች አቶ ከነሳ ያናና ሚካኤል ቦራን ጋር ቀደም ሲል በሱሉልታ ከዚያም በገላን ወረዳ ፍርድ ቤቶች በዋስ እንዲለቀቁ አስቀድመው ውሳኔ ያገኙትና ከስር ቤት የተለቀቁት ወጣት ኦብሳ አብዲሳና አቶ አብዱል ገፋር ዑመር በተለይም የገላን ፍርድ ቤት በዋስ እንዲለቀቁ ውሳኔ ካስተላለፈበት ታህሳስ 27 ቀን 2013 ዓ.ም ወዲህ በማረሚያ ቤት መቆየታቸው ህጋዊ እንዳልነበር ጠበቃቸው አቶ ከድር ቡሎ ለዶቼ ቬለ ተናግረዋል። ዋስ እንደለቀቁ ብሎ አዘዘ። እንደማ አስተከበረም ዶክተር ሁሴንም አብሮ ልካን ዘነበር አንድራ ነበር ክስ አቅርበንላቸው ነበር። ታውን ካየነው ምንድነው ሶስቱ ተለቀዋል። አቶ ክንሳና ሚካኤል ቦረና አሁንም እንዳልተለቀቁ ነው ለማወቅ የቻለው። ማንም ሰው ያለ ፍርድ ቤት ትዕዛዝ 48 ሰዓት በላይ መታሰር የለበትም በሚባልበት ሀገር ውስጥ 4-5 ወር ይቅርና አንድ ቀን እንኳን መታሰር ህጋዊ ያልሆነ አካሄድ መሆኑን እንደሚያሳየው ተከሳሾቹ አስቀድሞም ከሁለት ወራት በፊት በ15000 ብር የዋስትና መብታቸው በሱሉልታ ወረዳ ፍርድ ቤት ተጠብቆላቸው እንደቆዩም ጠበቃ ከድር አስተውሰዋል። መሰል ሂደቶች የህግ የበላይነትን ባህል ለማድረግ የሚደረገውን ጥረት ይፈትነዋልም ብሏል። የህግ ባለሙያው በሁለት የክስ መዝገቦች ተከሰው ጉዳያቸውን በኦሮሚያ ክልል ምስራቅ ሸዋ ጠቅላይ ፍርድ ቤት ሲከታተሉ የነበሩት ሌላኛው ፖለቲከኛ አቶ ልደቱ አያለው ህገወጥ መሳሪያ የመታጠቅ ክሳቸው ድርጊቱን በወንጀል የሚያስከስሰው አዋጅ ከመጽደቁ አስቀድሞ ነው በሚል ፍርድ ቤቱ በነጻ ሰናብቷቸዋል። በእርግጥ አቶ ልደቱ የተከሰሱበት የሽግግር ሰነድ በማዘጋጀት ህገ መንግስቱን በኃይል ለመናድ ተንቀሳቅሰዋል በሚል የተከፈተባቸው መዝገብ አሁንም በሂደት ላይ ነው። በኢትዮጵያ ብሔራዊ ምርጫ ቦርድ የተሰረዘው የአቶ ልደቱን ፓርቲ ኢዴፓን በፕሬዝዳንትነት የሚመሩት አቶ አዳኒ ታደሰ ለዶቼ ቬለ እንዳሉት የኦሮሚያ ጠቅላይ ፍርድ ቤት ክሱን መርምሮ ፋይሉን መዝጋቱ የፍትህ ሂደቱን በአግባቡ መተርጎሙን ቢያመላክትም ክሱን ግን ፖለቲካዊ ብለውታል። የአቶ ልደቱ እስር ኢዴፓን ለማዳከም ሆን ተብሎ ሲሰራ የነበረው የሴራው አንድ አካል ነበረ። መንግስት ራሱ ያስታጠቀውን መሳሪያ መንግስት ራሱ እንደገና ህገ ወጥ ነው ብሎ የከሰሰበት ሂደት በራሱ ምን ያህል በፍትህ ስርዓቱ ውስጥ ፖለቲካዊ ጨዋታ እንደነበረ የሚያሳይ ነው። ዶቼ ቬለ ከገዢው ፓርቲ ወገን በዚህ ላይ አስተያየታቸውን የጠየቃቸው በብልጽግና ፓርቲ የፖለቲካ ፓርቲዎችና ሲቪክ ተቋማት ጉዳዮች ዘርፍ ኃላፊ ዶክተር አለሙ ስሜ እንዳሉት ህግ ስጣስ ከተቀናቀኝ የፖለቲካ ፓርቲ አመራሮችና አባላት ሌላ የገዢው ፓርቲ አመራሮችም ጭምር ተጠርጥረው መታሰራቸውን በማንሳት ገዢው ፓርቲ በፍትህ ተቋማቱ ስራ ላይ ጣልቃ እንደማይገባ አብራርተውልናል። ፖለቲካ ፓርቲዎችን ማሳሰር ይቅርና እኛ በጉዳዩ ምንም ተሳትፎ የለንም። አንዳንድ ኢትዮጵያዊ ግለሰብ ከሚዲያ ከምሰማው በስተቀር ብልጽግና ፓርቲ በግለሰቦች ጉዳይ ውስጥ ገብቶ የከሌ ይታሰር የከሌ ይፈታ የሚልበት ምንም አይፈራር የለም። ምንም አይነት ፍላጎቱም የለንም። ፍርድ የሚሰጠው አካል ጋር ጣልቃ የምንገባበት ምንም አይነት ነገር የለም። ይህንን አንተም በፈለግከው መንገድ ለህግ አስከባሪ አካል ጋር ሄደህ ይህንን ቼክ ማድረግ ትችላለህ። አንዳንዱ በአንድ ወንጀል ሲለቀቅ በሌላ ወንጀል
ነገር ፖሊስ ሌላ ከስ የሚመሰረትበት ሁኔታ አለ። ብዙ ሪፎርሞች ተደርጓል በዚህ በፍትህ አካላት ነፃ ሆነው ብቻ እንዲሰሩ ነው የተደረገው። ጥፋት የተራ በዛው በህግ ፍራቱን የሚጠየቅ ግን አንድም መራሬ ታሰረብኝ ቢል ፓርቲ ኤከሌ የሚባል ፖሊስ ወይ ደግሞ ኤከሌ የሚባል ፖሊስ ጣቢያ ያላግባብ የኔን አመራር ወይ አባሌን ወይ ደጋፊን አስሯልና ብሎ ሲከስ አናይም። ስም ሲያጠፋ ግን እናያለን። ከዛ ውጪ እንደ ፓርቲ ምንም የኛ አባል ጉዳይ ላይ ራሱ ጣልቃ ማንገባም። ለዶች ቬሌ ዘገባ ስዩም ጌቱ ነኝ ከአዲስ አበባ። ከ1960ዎቹ ጀምሮ ለረጅም ዓመታት በኢትዮጵያ ሬዲዮና ቴሌቪዥን በኋላም በጀርመን ዓለም አቀፍ የመገናኛ ብዙሃን ዶቼ ቬሌ DW የአማርኛው አገልግሎት ያገለገለው አንጋፋው ጋዜጠኛ ጌታቸው ደስታ ሥርዓተ ቀብር ዛሬ በመንበረ ጸባኦት ቅድስት ሥላሴ ካቴድራል ተፈጽሟል። አንጋፋው ጋዜጠኛ ጌታቸው ደስታ ከጋዜጠኝነት ሙያው ባሻገር በተለያዩ በጎ ሥራዎች ላይም ተሳታፊ ነበር። በተወለደ በ86 ዓመቱ ለሕክምና በቆየበት ጀርመን ሀገር ከዚህ ዓለም የተለየው ጋዜጠኛ ጌታቸው የሁለት ልጆችና እንደ ልጆቹ አድርጎ ያሳደጋቸው አምስት ልጆች አባትም ነበር። ጋዜጠኛ ጌታቸው ደስታ በኢትዮጵያ ሬዲዮ የአድማጮች የሙዚቃ ምርጫንና በቴሌቪዥን የህብረት ርዒትን በመምራት ተወዳጅነትን ያተረፈ እንደነበረም በሕይወት ታሪኩ ላይ ተገልጿል። ሰለሞን ሙጬ። በ1960ዎቹና 70ዎቹ መጀመሪያ በኢትዮጵያ ሬዲዮ እሁድለት ይተላለፈ የነበረውን የአድማጮችን የሙዚቃ ምርጫ በማዘጋጀት በኋላም ተወዳጅ የነበረውና በኢትዮጵያ ቴሌቪዥን ይተላለፈ የነበረውን የህብረት ርዒት ዝግጅትን ለ12 ዓመታት ያህል የፕሮግራም መሪ ሆኖ አገልግሏል። ደርግ የኢትዮጵያ መንበራዊ ፖለቲካ ስልጣንን ሲቆናጠጥ ወቅቱ ምዕራብ ይባል ወደ ነበረው ጀርመን በመውጣት የጀርመን ድምጽ የአማርኛው ክፍልን ተቀላቅሎ ለረጅም ዓመታት በሙያው አገልግሏል። በህመም ሄዶ ትናንት ማለዳ ለህክምና እና ከቆየበት ጀርመን ሀገር አስክሬኑ የተመለሰው አንጋፋው ጋዜጠኛ ጌታቸው ደስታ ዛሬ በመንበረ ጸባኦት ቅድስት ሥላሴ ካቴድራል በርከት ያሉ ቤተሰቦቹ ወዳጅ ዘመዶቹና የሙያ አጋሮቹ በተገኙበት ሥርዓተ ቀብሩ ተፈጽሟል። አንጋፋው ጋዜጠኛ ጌታቸው ደስታ ለድቁና በሚያበቃ ደረጃ የቤተ ክህነት ትምህርትንም ቀስሟል። ዘመናዊ ትምህርትንም በተፈሪ መኮንንና በባህር ዳር ፖሊቴክኒክ ትምህርት ቤት ተመርቋል። የጀርመን ሬዲዮ ዶቼ ቬለ ባወጣው ማስታወቂያ በተባበሩት መንግስታት ያገኘው ስልጣን ምስጋና ይግባውና ተወዳድሮ በመመረጡ ጀርመን ዶቼ ቬለ በመሄድ ለአመታት ሲሰራ ቆይቶ በራሱ ጥያቄ የጡረታ መብቱ ተጠብቆለት ወደ ሀገሩ ቢመለስም ከኢትዮጵያ ሆኖ ዶቼ ቬለ ወኪልነት እንዲሰራ ተመድቦ ለአመታት ከሰራ በኋላ ተተኪ ሲመደብ የጡረታ ሙሉ ጊዜውን በተለያዩ ቦታዎች የበጎ ፈቃድ አገልግሎት ለመስጠት በመወሰኑና በነበረው ከፍተኛ የበጎ ስራ ፍላጎት ICIPE እና ባዮ ኢኮኖሚ አፍሪካ የሚባል ዓለም አቀፍ መንግስታዊ ያልሆነ ድርጅት ጋር በመተባበር የተለያዩ የልማት ፕሮግራሞች ላይ ሲሳተፍ ቆይቷል። ከጋዜጠኝነት ሙያው በኋላ በግሉ ባጠናው የንብ አናቢነት ሙያ በትግራይ ላሉ አናቢዎች ዘመናዊ ስልጠና በመስጠት ቀጥሎም በዋልድባ ገዳም ለሚገኙ አባቶች በራስ ተነሳሽነት ስልጠና መስጠቱን በሕይወት ታሪኩ ለማወቅ ተችሏል። ደግነቱን ያውቁ የነበሩ ወዳጆችንም በቀብር ስነስርዓቱ ላይ አግኝቻለሁ። ዘላለም እባላለሁ። የጋሽ ጌታቸውን ማቀው እኔ ጋር ኮምፒውተር ይማር ነበር ኦልሞስት ወደ 94 ወይንም 3 አካባቢ እና በዛ ወቅት እኔ የነበረኝ የኮምፒውተር ጥረት ግንዛቤ ውስጥ በማስገባት ዘመዱ አይደለሁም ምንም አይደለሁም ኢትዮጵያዊ በመሆኔ ዜጋው በመሆኔ እንደሚያስፈልገኝ ተገንዝቦ ኮምፒውተር ወደ 7500 ብር አካባቢ በዛ ሰዓት ገዝቶ ሰጥቶኛል። በየአመቱ ኦልሞስት 18 አመት በላይ በበዓል እደውልለታለሁ አገኘው ነበር። እግዚአብሔር እንደዚህ አይነቶችን ሰዎች ያብዛልን። የግል ጠበቃው የነበሩት አቶ አበበ ጉታንም ስለ ቅርበታቸው ጠይቀናቸዋል። የምንተዋወቀው ላለፉት 5 አመታት ነው። አንድ የአርብ ቡድን የሚባል ነበር። እኔም እዛ ውስጥ አባል ነበርኩ። የጀርመን እኔ የጀርመን ተማሪ አይደለሁም፣ ግን እዛ ውስጥ ከቅርበታችን የተነሳ አባል ነበር። አርብ አርብ ነው የምንገናኘ ነበረ። ደበበም ነበረበት፣ ደበበ እሸቱ እና ጌታቸው ያለበት ጊዜ ፋሲካ ነው፣ በቃ ጨዋታ ነው። ለዛ ነበር ግንኙነታችን። ስብዕናው ደግሞ በጣም ጥሩ ነው፣ ለሰው ይቆረቆራል። የረጅም ጊዜ የስራ ባልደረባውና የቅርብ ጓደኛው አርቲስት ደበበ እሸቱን ስለ ግል ባህሪውና የስራ ትጋቱ ጠይቄዋለሁ። ጌታቸው የግል ባህሪው የሰው ፍቅር ያለው፣ ሰው የሚወድ የሚያከብር፣ ለሰው ደግ ነገር ማድረግ የሚወድ፣ ገንዘብ ቢቸግረው ሄዶ ከጠየቀው ሰውየው ቢኖረው ከኪሱ ካለያም ደግሞ
ከባንክ እስካመጣ መታገስ ለማይፈልግ አጠገቡ ካለነ ሰው የተበደሩ ለዛ ሰው ይሰጣል። ለሥራው ያለው ፍቅር ምንም እንከረም አይወጣለት ነው። አንድ ነገር አይጀምርም ከጀመረ ግን ሳይቋጨው አይለቀው። ከባለቤቱ ወይዘሮ ብርቱካን የምስራች ጋር ለ25 አመታት በትዳር የቆየው አንጋፋው ጋዜጠኛ ጌታቸው ደስታ ጥር 6 ቀን 2013 ዓመተ ምህረት በ86 አመቱ አርፏል። የሁለት ልጆች አባት የነበረው አንጋፋው ጋዜጠኛ ያሳደጋቸው አምስት ልጆችም ነበሩት። የቀብር ስነ ስርዓቱ ላይም ጣቢያችን ዶቼ ቬለ የአበባ ጉንጉን በማስቀመጥ ጋዜጠኛውንና የቀድሞ ሰራተኛውን አስቧል። ለዲደብሊው ለተጠናቀረው ዘገባ ሰለሞን ሙጨ ነኝ ከአዲስ አበባ። መጽሔት ዜና በዚሁ ተጠናቀቀ። አርማጮቻውን ደግሞ ሁድ ከመተላለፈው የንውያይ መሰናዶ የተቀነጨበው ነው እናሰማችሁ። በመላው ዓለም የዲሞክራሲ ተምሳሌት ተደርጋ በመትወሰደው ዩናይትድ ስቴትስ ከሳምንታት በፊት የታየው ስልጣንን በአመጽ የማቀጣጠል ሙከራ ብዙዎችን አስደምሟል። አራቱን የስልጣን ዘመናቸውን በውዝግብ ያሳለፉት 45ኛው የአሜሪካ ፕሬዝዳንት ዶናልድ ትራምፕ በምርጫው ጥይት አልተሸነፍኩም በሚለው አቋማቸው እንደጸኑ በአገሪቱ ባልተለመደ መልኩ ነበር ከነጩ ቤተ መንግስት ሳይወዱ በግድ ይወጡት። በጎርጎሪዮሱ ጥር 6 ለአመጽ የቀሰቀሷቸው ደጋፊዎቻቸው የወሰዱት የኃይል እርምጃ በቀላሉ ባይቀለበስ ኖሮ ዛሬ አገሪቱ ስለ ዲሞክራሲ ማውራት ከመማችልበት ደረጃ በደረሰች ነበር። ካፒቶል ሂል ላይ የተፈጠረው ዲሞክራሲን የመቀልበስ ሙከራ በሌሎች ላይ ምን ተጽዕኖ ይኖረው ይሆን? የምራቡ ዲሞክራሲ ወዴት? የዚህ ሳምንት ዶቼ ቬለ እንግዋይ ርዕስ ነው። በውይይቱ የሚከተሉት ነጥቦች ተነስተዋል። በጣም የሚያሰጋ ነበር ካፒቶል ሂል የተወሰኑ ሰዎች ሲወሩት ትናይ እኔ ለራሴ ማመን ያቃተኝ ነገር ነው። ለካ ህዝብ ለአፍሪካ ወይም ደግሞ ለኤስያ ወይም ደግሞ ወደኋላ ቀሩ ለሚባሉት አይደለም። ለካ ይሄ ቀደም ሲል እዚህ በርሊን ከተማም እንደዚህ አይነት ተመሳሳይ ነገር የጀርመን ቀኞችን ግራዎችም ድብልቅልቁ ወጣ ግን የተለያዩ ቀለም ያዙ ተሰልፈው ወታደሮቹን በግርግር ፈጥረው አጥሩን ሰብረው ሊገቡ ሞክረው ነበር። እኔ ብቻ ሳልሆን የዶናልድ ትራምፕ ቀኝ ዘመም የሚባሉት ደጋፊዎቹ ጭምር በጣም ነው የደነገጡት። የዶናልድ ትራምፕ ንግግሮች፣ የዶናልድ ትራምፕ ማበረታቻዎች እና ነገሮችን ወደ ኃይል የመውሰዱ ሁኔታ እዚህ ደረጃ ላይ ደርሳል ብሎ ያሰረም የጠበቀም ሰው አልነበረም። እኔ እንደማየው ከሆነ አዎ ብዙ ነገር መማር ይቻላል። ዲሞክራሲን ለማስፈን የሚሞክሩ ሰዎች የዲሞክራሲን ችግሮች እያዩ እነዛን ችግሮች በህዝብ ይሁንታ እንደምንም ብለው እንደነዚህ አይነት ሰዎች ወደ ስልጣን እንዳይመጡ የሚከላከል እና ያቺን ሀገር ዲሞክራሲ ልከተል የምትለውን እንደዚህ አይነት ነገር እንዳይከሰት መስራት አለባቸው። በብዛት ኢትዮጵያ ውስጥ ዲሞክራሲን በተመለከተ እኔ እስከማውቀው ድረስ አራት አምስት አይነት ትርጉም ተሰጥቶታል። ብሔራዊ ዲሞክራሲ፣ አብዮታዊ ዲሞክራሲ፣ ህዝባዊ ዲሞክራሲ፣ ዲሞክራሲ ያለ ገደብ ባል ነበር። አሁን ደግሞ የገዳ ዲሞክራሲ የሚባል ነገር መጥቷል። በእንደነዚህ አይነት ተቋሞች በሌሉበት ትምህርት እናገኝ ከተባለ እንዴት አድርገን ነገሮችን በስነ ስርዓቱ እናስቀምጥ የሚለው ነገር ውስጥ መግባት ያስፈልጋል። እኔ ስለ ተቋማት ኢትዮጵያም፣ የአፍሪካ ሀገሮችም፣ ቻይናም፣ ራሽያም፣ ኢራንም ሁሉም ሀገሮች ተቋማት አሏቸው፣ ሚዲያ አላቸው፣ ምክር ቤት አላቸው፣ ህግ አላቸው። አሜሪካ የምትለየው ያወጣችውን ህግ መተግበሯ ላይ ነው። ሙሉ ውይይቱን ሸዋዬ ለገሰ መርቷለች። እሁድ ከዓለም ዜና በኋላ እንድ ወጣት የወታደሰ በአዲስ አበባ ዩኒቨርሲቲ የቲያትር ጥበብ ምሩቅ ስትሆን በሙያ ጋዜጠኛና ተዋናይት ነች። ሰዎችን መርዳት ውስጥ ያለ ነገር ነው የምትለው ወጣት ህይወት ከሙያ በተጨማሪ ሰዎችን ለመርዳት በተለያዩ የበጎ አድራጎት ስራዎችም ተሳትፋለች። ወጣቷ ካለፉት 2 አመታት ወዲህ ኑሮዋን በአሜሪካን ሀገር በማድረጓ ከሙያዋና ከሀገሯ ኢትዮጵያ በትርቅም በሀገር ቤት የሚገኙ ችግረኞችን ከመርዳትና የበጎ አድራጎት ስራዎችን ከማከናወን ግን ያገዳት ነገር የለም። በመሆኑም የማህበራዊ መገናኛ ዘዴዎችን በተለይም ቲክቶክን በመጠቀም በቅርቡ በጥቂት ቀናት ውስጥ ብቻ ከ200 ሺህ ብር በላይ በመሰብሰብ በኢትዮጵያ የልብ ህሙማን ህፃናት መርጃ ማዕከል ውስጥ በገንዘብ እጥረት የተነሳ የልብ ቀዶ ጥገና ለማግኘት በመጠባበቅ ላይ ለሚገኙ ህፃናት እንዲደርስ አድርጋለች። በመጀመሪያ መነሳሳቱን የፈጠረብኝ የመሰረት መብራት የሰራችው የልብ ህሙማን ህፃናት
ማስተዋቂያው ነው። ከዛ ልክ እንደ ጓደኛ ግሩፕ ሆነን ተሰባስበን ምናሳልፍ ግሩፕ አለንና አማከርኳቸው ይሄንን ነገር አስቢያለሁ። ለምን እያንዳንዳችን 10 ዶላር እንኳን ብናዋጣ አንድ ህፃን ማሳከም እንችላለን የሚለውን ነገር ነገርኳቸው። እንዴት 10 ዶላር በላይ የሚፈልግ ማዋጣት ይችላል? ደስ ይለናል፣ ይሄ የተቀደሰ ሐሳብ ነው አሉ። ወዲያውኑ ነው የጀመርነው። እዛው ላይ ወደ 208,550 ብር በአራት ቀናት ብቻ ተበሰብን ማለት ነው። ወጣቷ እንደምትለው በአሁኑ ሰዓት በኮሮና ወረርሽኝ ሳቢያ እንደ ልብ ተዘዋውሮ እርዳታ ማሰባሰብ አስቸጋሪ በመሆኑ ቲክቶክን እንዳማራጭ ተጠቅማለች። ይሁን እንጂ ብዙውን ጊዜ ቲክቶክ አጫጭር ተንቀሳቃሽ ምስሎችን በማጋራት ለመዝናናትና ለዋዛ ፈዛዛ ብቻ የሚያገለግል ተደርጎ ስለሚታይ በዚህ የተሰሰር ገጽ የገንዘብ ማሰባሰብና የእርዳታ ሐሳብ ማቅረብ ቶሎ ተቀባይነት ለማግኘት አስቸጋሪ ይመስላል። መልካም ልብ ያላቸው ሰዎች በየትኛውም ቦታ አሉ የምትለው ህይወት ግን ተሞክሯ ከዚህ የተለየ መሆኑን ነው የምትገልጸው። ያው ሶሻል ሚዲያ ላይ ስንሄድም ልባችንን ያለንን ማንነት ይዘን ነው የምንሄደው። ቲክቶክ ሆነ ፌስቡክ የሚሆን የትኛውንም ሚዲያ ላይ ስንሄድ ልባችን ያለውን ሐሳብ ይዘን ስለምንሄድ ለኔ ከባድ አልሆነብኝም ቲክቶክን ለመልካም ነገር መጠቀም። ያው ጓደኞቼንም ጨምሮ ይሄ ያልኩሽ ግሩፕም የተፈጠረው እዛው ሶሻል ሚዲያ ላይ ነው። በአካል ተገናኝተንም ማናቀም ሁላችንም ኮቪድን በማስመልከት ብዙ ሰው ቤት ውስጥ ስለሚቀመጥ ሶሻል ሚዲያ የመጠቀም የመሰባሰብ እድሉ ስለነበረን እንጂ እነዚህ ያልኩሽ ጓደኞቼ ግሩፕ አለን ያልኩሽም ቢሆን በአካል አንተዋወቅም። ሌሎች ተከታዮቼም ደግሞ ከነሱ ጋር በመሆን አንድ ቀን ገና ስነግራቸው እምነታቸውን ሰጥተውኝ ደስ ብሏቸው እንዴ እኛ አግኝተን ነው የሚጠይቀን ሰው ተነሳሽነቱን ወስዶ ኃላፊነቱን ወስዳለሁ እንዲያደርጋለሁ የሚለን ሰው ስላልነበረ ነው እንጂ ይሄ መልካም ሀሳብ ነው። እኛም መሳተፍ እንፈልጋለን። በጣም የሚያስደስት ነገር ነው። ቲክቶክ ላይ ደግሞ በተለይ በቃ ዋዛ ፈዛዛ ነገር ነው ያለው ነው የሚባለው። ስለዚህ ይህንን የሚቀይር መልካም ነገር እንድንሰራ ስለረዳሽን በጣም ነው የምናመሰግነው። እንዲሁም ይመርቁኝ ነበር። እምነታቸውን ለመስጠት አልከበዳቸው። ምንም እምነታቸውን ማግኘት አልከበደኝም። ምክንያቱም ቅን ልብ ያላቸው ሰዎች በየቦታው አሉ። ቲክቶክ ላይም ፌስቡክ ላይም የተለያየ ሶሻል ሚዲያ ላይ የሚያነሳሳቸው ደግሞ አንዴ ሰርቶ ሲያሳያቸው እምነታቸውን የበለጠ የሚያጠነክሩ ሰዎች አሉና ምንም ለኔ ከባድ አልነበረም። በቲክቶክ የገንዘብ ማሰባሰብ ስራ ከመጀመሯ በፊት ወጣቷ ከሌሎች ቅን ኢትዮጵያውያን ጋር በመሆን በመቄዶንያ አረጋውያንና የአእምሮ ህመማን መርጃ ማዕከል ውስጥ ለሚገኙና ራሳቸውን በወጉ መቆጣጠር ለማይችሉ ህሙማን የንጽህና መጠበቂያዎችን በማሰባሰብ ወደ ሀገር ቤት ስትልክ መቆየቷንም ገልጻለች። ወጣት ህይወት እንደምትለው ሀገር ቤት በነበረችበት ወቅት የተለያዩ የበጎ አድራጎት ድርጅቶችን የመጎብኘት የመሳተፍና ድርጅቶቹ ልገሳ እንዲያገኙ ባገኘችው አጋጣሚ ሁሉ ሌሎችን የመወትወት ልምድ ነበራት። ያኔ ያየችው የድርጅቶቹ የገንዘብና የቁሳቁስ ችግር ታዲያ ባለችበት አሜሪካን ሀገርም የእርዳታውን ስራ እንድትቀጥል አድርጓታል። ውጭ ሀገር ያሉትን ሰዎች ሁሉ እንደ መጠየቅ ላይቀል ይችላል ኢትዮጵያ ያለው ነገር። ግን ሁሉንም መቄዶንያንም እየሄድ ጎበኝ ነበር። ሙዳይ በጎ አድራጎት የሚባል ድርጅት አለ። የተለያዩ ድርጅቶችን እየሄድን ከባለቤቴ ጋር በደንብ እናይ ነበር። ኢቨን እዚህ መጥቼ ለመቄዶንያ ዳይፐር እንድሰበስብ ያነሳሳኝ መጀመሪያ ላይ ሄጄ ያየሁት ችግራቸው ነው። የተለያዩ በጎ አድራጎት ድርጅቶች ላይ ባለቤቴ በበጎ ፈቃደኝነት ይሰራ ስለነበረ ይዞኝ ይሄድ ነበር። እንዲሁም ደግሞ አነስ ያለ በማህበር ወይም በመሰባሰብ ደረጃ እናደርግ እንኳን እኔና ባለቤቴ በቻልነው ነገር ልብሶችን ሰብስቦ በመስጠት ሊሆን ይችላል የተቻለንን ነገር እንደው ይህን ያህል የጎላ ነገር እንኳን ጠይቄ ለማድረግ ባልችል እንኳን በግላችን ደረጃ እናደርግ ነበረ። ግን ከዛ በተጨማሪ ሄዶ መጠየቅና ሙያዊ የሆነ እገዛ ማድረጉ ከጎበኘን በኋላ ፌስቡክ ላይ እንዲህ አይነት ድርጅቶች አሉ በማለት ለምሳሌ ደግሞ የመጀመሪያ ልጃችን ሲወለድ ኤቫል አንተነህ ይባላል እና ክበበ ፀሐይ የህፃናት ማሳደጊያ ነው። በብዛት ወድቀው የተገኙ ህፃናቶች ማሳደጊያ ነው እና እኔና ባለቤቴ ተመካክረን ምን አደረግን? እኛ ለልጃችን አንደኛ ምት ስጦታ አንፈልግም። ስጦታችሁ ሁሉ መጽሐፍ ይሁንልን። መጽሐፋችን ስጡት። የህፃናት መጽሐፍ ነው የምንፈልገው። ሁሉም ዘመድ የሚሆን ጓደኛ መጽሐፍ ይስጠን። እነዛን መጽሐፎች ይዘን ለክበበ ፀሐይ ህፃናት ማሳደጊያ ማዕከል ላይብራሪ እናቋቁማለን። የልጃችን ልደትንም እዛ ነው የምናከብረዋለን። በጣም ብዙ ወላጆች
ደግሞ ጓደኞቻችን እንዲሁም ደግሞ መጽሐፍት ቤቶች ይህንን ሐሳብ በመደገፍ በጣም በርካታ ቁጥር ያላቸው መጽሐፍቶችን ሰጡን። የልጃችን የልደት ቀን እነዛን መጽሐፍቶች ሰብስበን ክበበ ፀሐይ በመገኘት ሁሉን ነገር እዛ አዘጋጀ። ከህፃናቱ ጋር ነው ልደቱን አንደኛ መስ ልደቱን አክብሮ ላይብራሪውን ደግሞ እንዲቋቋም መጽሐፍቶቹንም አስረክበን ይወጣ ነው። ወጣት የወታደሰ የልጆች እናትና የቤተሰብ ኃላፊ በመሆኗ በመትኖርበት ሀገር ኑሮን ለማሸነፍ ከመደረገው ውጣውረድና የሥራ ጫና በተጨማሪ ልጅ ማሳደግም ቀላል አይደለም። ያም ሆኖ ራሷን ከችግሩ ጋር አስማምታ ሌሎችን ለመርዳት በመስራት ላይ ትገኛለች። ለዚህም የባለቤቷና የሌሎች ቀን ኢትዮጵያን እገዛ ረድቶኛል ትላለች። ከባድ ነው። እኛም አዲስ ከመሆናችን የተነሳ በተለይ እኔ ሁለት አመተኛው አሜሪካን ሀገር ከመጣሁ ሶስት ልጆች አሉኝ። ገና የስድስት ወር ልጅም አለኝ ማለት ከሁለት ተጨማሪና ከባድ ነው። ግን ከባድነቱን እንዴት ነው ካለውበት ነገር ጋር አያይዤ መሄድ እችላለሁ? ለምሳሌ ዳይተሩን ስሰበስብ በስልክ ነበር የምሰበስበው። ፕሮሞት አደረኩኝ ፌስቡክ ላይ በደንብ የተለያዩ ሚዲያዎች ሚዲያቸውን ፈቀዱልኝ። ስለዚህ ባለቤቴ እየሄደ ነበር የሚቀበልልኝ። እንዲሁም ኤርሚያስ የተባለ የባለቤቴ ጓደኛና ባለቤቴ የተነከበደ እየሄዱ ይሰበስቡልኛል። ከዛ ደግሞ ታሞ የተባለ ልጅ ደግሞ በዚሁ አጋጣሚ መልካም ለሆነ ማመስገን እሱም ሚዲያውን በመፍቀድ አንዳንድ ዳይፐሮችን ደግሞ በመቀበል ያግዘኝ ነበር። እና ያለንን ሰዓት እናትነት ከባድ ቢሆንም ቤት ውስጥ ያለው ነገር ከባድ ቢሆን እንኳን የእነሱ እርዳታ ስለነበረበት በስልክ በመደወል ኢንተርኔት ላይ ላይቭ ላይ ወጥቶ በመናገር መሰብሰብ ይቻላል። የግድ ቢዚ ስለሆንኩኝ ወጥቼ ማድረግ ስላልቻልኩ ብሎ ከመተው ችግሩን ለመቀነስ ያው ያለውን ሶሻል ሚዲያ መልካም ነገር መጠቀም ነው። በቅርቡ ያሰባሰበችው ገንዘብ ለልብ ህሙማን ህጻናት ማዕከል መድረሱን ገልጻ ገንዘቡ የህጻናትን ልብ ለመጠገን የሚውል በመሆኑ ደስታ ፈጥሮላታል። ይህንን በጎ ተግባር ለወደፊቱም ሌሎች የማህበራዊ መገናኛ ዘዴዎችን በመጠቀም በስፋት የመቀጠል እቅድም አላት። ሌሎች ወጣቶችም የማህበራዊ መገናኛ ዘዴዎችን ለበጎ አላማ እንዲያውሏቸው፣ ተከታዮችም ቢሆኑ ይህንን መሰሉን በጎ ተግባር በመደገፍና በማበረታታት የበኩላቸውን እንዲወጡ መክራለች። በጣም ብዙ ተከታይ ያላቸው ሰዎች ሶሻል ሚዲያቸውን ለመልካም ነገር ቢያውሉት የግድ ለእርጋታ ብቻ ባይሆንም ለተለያየ መልካም ሀሳብ ሰዎች ታለንታቸውን የሚያወጡ ሰዎችን በማስተዋወቅ ሊሆን ይችላል። መልካም ነገርም ቢሰሩበት ጥሩ ነገር ሰላም ያለው ነገር ቢያወሩበት ከዛ በተጨማሪ ደግሞ ጥሩ የሚሰሩ ልጆች ሆኖ ግን በጣም ጥቂት ተከታይ ያላቸው ሰዎች አሉ። አሁን እኔ ያን ያህል ብዙ ተከታይ የለኝም ነበር እንጂ የኛ ግሩፕ የሆኑም ልጆች ብዙ ተከታዮች ቢኖሩም የሰበሰብን 208,000 ብቻ ሳይሆን ከዛ በላይ በጣም ብዙ መሰብሰብ እንችል ነበረ። መልካም ልብ ያላቸው ሰዎች እንዲቀላቀሉን በማድረግ ቢያግዙን ብለን ይህንን ነው ማስተላለፍ የምፈልገው። የዛሬው የወጣቶች ዓለም ዝግጅት በዚህ ተጠናቋል። ከዝግጅቱ ጋር ፀሐይ ጫን ያብሬያችሁ ነበርኩ። መልካም ጊዜ። የሳምንቱ ወቅታዊ ጉዳዮች የተተነተኑበት የማህበራዊ መገናኛ ዘዴዎች ጥንቅራችን ነው በመቀጠል የሚቀርበው። ለዝግጅቱ አዜብ ታደሰ። የማህበራዊ መገናኛ ዘዴዎች ቅኝት። ህወሓት ከኢትዮጵያ ፖለቲካ መድረክ መሰረዙ እንዲሁም በሚሊዮኖች የሚቆጠሩ ኢትዮጵያውያን የምግብ እጥረት አደጋ አንዣቦባቸዋል መባሉ ሰሞኑን በርካታ ኢትዮጵያውያን በተለያዩ የማህበራዊ መገናኛ ዘዴዎች የተወያዩባቸው ርዕሶች ናቸው። ለመሆኑ በቤኒሻንጉል ጉሙዝ የሚደጋገመውን እልቂትና ግፍ የክልሉ አስተዳደር ማስቆም እንዲተሳ ነው? የፌዴራል መንግስትስ ምን እያደረገ ነው? ታደሰ ሰለሞን የተባሉ የፌስቡክ ተከታታይ በትክክል መተክልና ወለጋ የሰው ልጅ እንደ እንስሳ የሚታረድበት፣ በጅምላ ከሰው ክብር ወርደው የሚቀበሩበት የነፍስ በላዎች ምድር ሆኗል ሲሉ አስተያየታቸውን አጋርተዋል። አቶ ገዛይን ቶሌራ በበኩላቸው በሺዎች የተገደሉበት በትግራይስ ምን ነው አልተለቀሰላቸው? ምርጥ ኢትዮጵያዊ መስፈርታቸውን አያሟሉም ይሆን ይጠይቃሉ። ሙሉ ዓለም ፍቅሬ የተባሉ ሌላው የፌስቡክ ተጠቃሚ ኢትዮጵያ በርግጥ ሁሌም ባስጨናቂና አሰቃቂ በሚባሉ ወንጀሎች የተሞላችና ግን ድርጊቱን ፈጻሚዎችም ገድለው የማይቀሩባት በድህነት የምትማቀቅ ግን ምርጥ ህዝብ ያለባት ሀገር ናት። ይህንን ወንጀል ነው አይተን እርዳታችሁን ትሻለች ስንል ስንናገር በፍጹም አንሰማን ብላችሁ በእንግድነት የመጡባችሁን ኢትዮጵያውያንን የመኖሪያ ወረቀት ከልክላችሁ ያለ ትምህርት ያለ ስራ ምግባረ ብልሹ አድርጋችሁ የምታንገላቱት ሲሉ ምዕራባውያንን ይተቻሉ።
የዓለም ምግብ ድርጅትን ጨምሮ የተለያዩ የግብረሰናይ ድርጅቶች ትግራይ ውስጥ የረሃብ ስጋት አለ ሲሉ ዘግበዋል። የኢትዮጵያ ብሔራዊ አደጋ ስጋት ስራ አመራር ኮሚሽን በበኩሉ ጉዳዩን ሐሰት ሲል ኢትዮጵያ ውስጥ የረሃብ ስጋት የለም ሲል ያስተባበለው በዚሁ በያዝነው ሳምንት መጀመሪያ ላይ ነበር። ኮሚሽኑ በትግራይም ሆነ በቤኒሻንጉል አካባቢ ለተፈናቃዮች ሁሉ ምግብና ምግብ ያልሆኑ ቁሳቁሶችን እየሰጠ መሆኑን አሳውቋል። በትግራይ 485,000 ሰዎች መፈናቀላቸውንም አሳውቋል። ኤሚል አኪዮን የተባሉ የማህበራዊ መገናኛዎች ተጠቃሚ ዶክተር አብይ ይላሉ። ዶክተር አብይ ሰው የማያውቀውን እልቂት ለመከላከል ችለዋል። ሰው ግን እልቂቱን በአይኑ ስላላየ ጉዳዩን ቀለል በማድረግ ችላ ብሎታል። እርዳታም ይሁን በየትኛውም ደረጃ ያሉ የውጭ ድርጅቶች ከእርዳታ ጋር አያይዘው የሚያስታጥቁ ናቸው። ዶክተር አብይ ይህንን አውቀው ለየትኛውም የውጭ ድርጅቶች በር ክፍት አላደረጉም ነበር። ይኸው ህግ ማስከበሩ በቀላሉ ተቋጨ። ይሄኔ ለውጭ ኃይሎች በር ቢከፍቱ ኖሮ አንደኛው ህወሓትን በመደገፍ ሌላኛው አብይን በመደገፍ ኤርትራ፣ ሱዳን፣ ደቡብ ሱዳን፣ ግብጽ፣ ኬንያን በማጠቃለል የምስራቅ አፍሪካ የጦር ቀጠናና መሳሪያ ሽያጭን ያጣጥፉበት ነበር። አያሌው ታምራት በበኩላቸው እንደመለስ የጥኒና የረሃብ ማብራሪያ ሲሰጥ ግን አልሰማሁም። ዞሮ ዞሮ ትግራይ ክልል ረሃብ አለ። የዛሬ ረሃብ መነሻው ደግሞ ደጺ ትግራይ በነበሩበት ወቅት ነው። መቼም ዛሬ አልተዘራም ተብሎ ዛሬ ረሃብ የለም ይላሉ። ሰላምታ በመስጠት አስተያየታቸውን የሚጀምሩት ገብረ ህይወት ወልደ ሰንበት በበኩላቸው ኢትዮጵያ ውስጥ ጤፍ 5000 ብር መግባቱ ረሃብ እንዳለ በቂ ማረጋገጫ ነው ይላሉ። የመንግስት ሰራተኛ የሆነውን እንኳን ብናይ አብዛኛው ደሞዙ 2000 ብርና ከዛ በታች ሆኖ ረሃብ የለም ብሎ በሰው ህይወት መቀለዱን ተረዱልኝ። እኔ የምኖረው ማል ሀገር ነው። ቤተሰቤ ግን ትግራይ በመቀለ አቅራቢያ ነው። ቤት ንብረቴ በጦርነት ምክንያት ወድሟል። ቤተሰቤም ተበታትኖ ነው የሚገኘው። ሰርቼ ከምተዳደርበት ደሞዝ ላይም ግማሹን ለመከላከያ ሰራዊት መርጃ በሚል ይቆረጥብኛል። እናም እንደኔ ቤተሰብ አይነቶች በትግራይ ክልል በሚሊዮን የሚቆጠር ህዝብ ያለ እንዲሁም ከትግራይ ክልል ውጪ በተለያዩ ክልሎች በርካታ ለምግብ እጥረት የተጋለጡ ያሉ በኢትዮጵያ ረሃብ የለም ማለቱ ምን ማለት እንደሆነ ለዓለም መንግስታት አሳውቁልን። እናም መንግስት ከዋት በምን ተሻለ ታዲያ? አመሰግናለሁ ብለዋል። ከሀገሬ መንግስት ውጪ ማንንም አያውቅም። ከዶክተር አቤ ውጪ ወደ ውጪ እንደመለስ በማንኪያ አቅመሶ በተሳቢ ለመዝረፍ አሁን በአብይ ጊዜ የለም። የሞተው ሞቶ የቀረው ቀርቶ ኢትዮጵያ ዓለምን ትመራለች ያሉት ደግሞ ሞላ አቡኑ አካል የተባሉ የፌስቡክ ተከታታይ ናቸው። የኢትዮጵያ ብሔራዊ ምርጫ ቦርድ የህወሓትን ህጋዊ ሰውነት መሰረዙን አስታውቋል። ቦርዱ ይህን ይፋ እንዳደረገ ደሴ ዘታለም የተባሉ የፌስቡክ ተከታታይ አይ ምርጫ ቦርድ አሉ። አይ ምርጫ ቦርድ ህዝቡ እኮ ከእናንተ በፊት ህወሓትን ከህጋዊ ፓርቲነት ሰርዟቸዋል። ከዛም አልፎ አሸባሪ ብሎ ከፈረጃቸው እኮ ቆየ። ይህ ምን አዲስ ነገር ነውና ነው እንደ አዲስ ዜና አጀንዳ የምትፈጥሩልን ሲሉ በጥያቄ አስተያየታቸውን ደምድመዋል። የጊዮን ልጅ የተባሉ የፌስቡክ ተከታታይ አስተያየትም ደሴ ዘታለም ከሰጡት አስተያየት ብዙም አይለይም። ከለውጡ ማግስት አብን ህወሓትን በአሸባሪነት ተፈርጆ ከህጋዊ ድርጅትነት ተሰረዝ በሚል ሲጮህ ያኔ ሰሚ አልነበረውም። አሁን ጊዜው ደረሰና ህወሓት ተሰረዘ ብለዋል። ኦነግ ሳይሰረዝ የሞተውን ህወሓት መሰረዝ በህዝብ ላይ ማፌዝ ነው ሲሉ አስተያየታቸውን የሰጡት ደግሞ አሌክስ ዘጊዮን የተባሉ የማህበራዊ መገናኛ ተጠቃሚ ናቸው። አሁን ህወሓት ሞቷል። አገር እየፈረሰ ያለውና ህጋዊ ሰውነት ያለው ኦነግ ነው። ኦነግ ከምርጫ ቦርድ ሳይሰረዝ ሌሎችን መሰረዝ አህያውን ፈርቶ ዳውላውን ነው ሲሉ አስተያየታቸውን አስቀምጠዋል። አቶ መብራቱ ደሳለኝ ያስቀመጡት አስተያየት ጥያቄም ይመስላል። አሁንም በምርጫ ቦርድ ዘንድ ቅድመ ሁኔታዎችን በማሟላት ሊያልፉ የሚችሉት ወደ 52 ፓርቲዎች ናቸው ተብሏል። አሁን እውነት እነዚህ ፓርቲዎች ኢትዮጵያንና ህዝቦቿን የሚወዱ ከሆነ እርስ በርስ በመቀራረብ ልዩነታቸውን አጥብበው ወደ 2-3 አገራዊ ፓርቲነት ተቀይረው በመምጣት ለሀገራችን እድገትና እውነተኛ ዲሞክራሲ ያላቸውን ሀሳብ አቅርበው ያሳዩን።
ያለበለዚያ ብሔር በብሔሩ እየተሸጎጠ የሚመጣ ፓርቲ ለኢትዮጵያችን አንድነትና ሰላም መርዝ ስለሆነ በታፈርሱልን ደስታችን ነው። እስኪ በህይወት ዘመናችሁ ለህዝባችሁ አንድ ጥሩ ነገር ስሩ ሲሉ አስተያየታቸውን ሰጥተዋል። ሃኑካ ሺዳ የተባሉ በበኩላቸው ጥሩ ነው ሲሉ አስተያየታቸውን በመገሳ ጀምረዋል። የፓርቲዎቹ ቁጥር ከ113 ወደ 52 በዚህ ፍጥነት መውረድ ከቻለ ለሚቀጥለው ማለትም ከአምስት አመት በኋላ ፓርቲዎቹ ከ10 እንዳይበልጡ ማድረግ ይቻላል። የዓለም ዘውድ ብዙነህ በበኩላቸው አረበ ብሔር መሰባሰብ ይታገድ፣ ሁሉም ፓርቲዎች ዘመን ተሻጋሪ ትውልድ ቀራጭ ሲያሜ ይዘው ይምጡ፣ ካልሆነ በብሔር የመሰባሰብ ፖለቲካ አይጠቅምም፣ በግ ይታገደልን ይላሉ። ተስፋ አዋሽ እንዲህ ይላሉ፣ 52 ፓርቲ ለአንድ ሀገር ድራማ ቀጥሏል። የኛ ሀገር የፖለቲካ ፓርቲዎች ምርጫ ቦርድ ሳይሆን ንግድ ሚኒስቴር ነበር መመዝገብ የነበረባቸው። ህዝብ ለማገልገል ሳይሆን የህዝብን ሀብት ለመቀራመት የተቋቋሙ የንግድ ድርጅቶች ናቸው። እዮብ ገለታ በበኩላቸው እንደ ወያኔ ያሉ በህዝብ ደም የሰከሩ የተዝረከረኩ ፓርቲ ተብዮችን ህግና ስርዓት ማስያዝ እጅግ ወሳኝ ጉዳይ ስለሆነ በዚህ ረገድ የምርጫ ቦርድና የሚመለከታቸው የመንግስት አካላት የሚወስዱት ህጋዊና የተጠና እርምጃ በእጅጉ የሚደገፍ ነው፣ በርቱ ብለዋል። አቡሽ ዘሪሁን ተረፈ የተባሉ የፌስቡክ ተከታታይ እስካሁንም የፍቅሯ ነገር አልወጣላችሁ ብሎ እንጂ ከብሔራዊ ምርጫ ቦርድ ከማገድ አልፎ እንደ አሸባብ የምስራቅ አፍሪካ ቀጠና የአሸባሪ ስብስብ በማለት በአሸባሪነት ትፈረጅ ነበር። ግን ምን ይሁን እሷ ያዘጋጀችውን ያልተሻሻለ ገንጣይ ህገ መንግስት እየተጠቀሙ ህጋዊ ሰውነት ነፈግናት ቢባል ውሃ ቅዳ ውሃ መልስ ነው ነገሩ ባይናቸው። የወደቀ ግንድ ምሳር ይበዛበታል አይደለም ይባለው፣ ስንት የሚያዋልለን ነገር ይያለ እንቶ ፈንቶ ተለቃላችሁ። አረ ችግር ላይ ስላሉት ወገኖች በየቀኑ ዘግቡ፣ ተረት ተረት ሰለቸን። ውይ አድማጮች አስተያየቶቻችሁን አጋሩን ይያልኩ እዚህ ላይ ዝግጅቴን አበቃለሁ። አዚብ ታደሰ ነኝ፣ ጤና ይስጥልኝ። አድማጮች ስርጭታችን ሊደመደም ጥቂት ደቂቃዎች ይቀሩታል። እስካሁን ስርጭቱን በመምራት አብሬያችሁ ቆየሁት ማንተጋፍቶ ስለሽ ነኝ። እናንተም አብራችሁን በመቆየታችሁ ከልብ እናመሰግናለን። አሁን በቀሩን ጥቂት ደቂቃዎች የማጠቃለያውን ዜና አስደምጣችኋለሁ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብርና ህገ መንግስታዊ ጉዳዮች ችሎት ጃዋር መሐመድና ሌሎች በመዝገቡ የተጠቀሱት ከቀረበባቸው ክሶች መካከል የጦር መሳሪያን የሚያዝ ክስ እንዲቆም ትዕዛዝ ሰጠ። ችሎቱ ጃዋር መሐመድን ጨምሮ የ18 ተከሳሾችን የእምነት